አንዳንድ ነገሮች ስሎ መሆን ይጠበቅባል። አሁን እንዲህ ከተመረክ አንድ አመት ከሆነ ገና ነው አይደል? ምን አድርገህ ነው እየጠበቅከው ያለኸው? ነው አሁን ያለ የራስን ድርጅት መክፈት ፈልጋል፣ ፍላጎት ነው። ፕላን ጻፍለሽ መቼ እንደሚሆን ማናችን ነው በተመረቅን በአመቱ ስራ መስሪያ ቤት የራሳችን ነው የከፈትነው። ጥቂቶች ነን። ለምን ይፈልጋል? ልምድ ይፈልጋል፣ ትምህርት ስፔሻል ኤጁኬሽን ኮኔክሽን ይፈልጋል፣ እውቀት ይፈልጋል፣ በተለያዩ ገንዘብ ይፈልጋል። ስለዚህ እነዛ ነገሮች ለማሟላት የመጀመሪያውን ስቴፕ ለማድረግ ሞክር። ለምሳሌ ስራ በሌለክ ሰዓት ምን አለክ? ጊዜ አለክ አደለ? ቆንጆ የሆነ ነገር ሰው ጊዜ ስላለ ምን ታደርጋለህ? ፈልግ፣ ሰዎች ፕሊዘር ሆንሽ። ማን ማን ነው በህይወትክ ላይ ላሰብከው ለአንተ ጎል ወይ ደግሞ ለምኞት መሳካት የሚጠቅሙ ሰዎች ማን ማን ነው እዛ ቦታ ላይ እየሰራ ያለው የተሻለ እውቀት እያገኘ ያለው? ቀረብና ለመርዳት ሞክር። በምን ገንዘብ ላይሆን ይችላል፣ በነፃ ሊሆን ይችላል የምትረዳቸው። በተለያየ አጋጣሚ ቦታ እንዲሰጡ አሲስት እንድታደርጋቸው ፍቀድላቸው፣ ቦታ እንዲሰጡት እና የተወሰነ እውቀት ከነሱ ለመውሰድ። ስላሰብከው ነገር 1000 መጽሐፍ ተጽፏል፣ እርግጠኛ ነኝ። ምንም አይነት ነገር ያሰብከው ነገር 1000 መጽሐፍ ተጽፏል። ምን ያህሉን አንብበከዋል? ምን ያህሉን ኢቫሉዌት እያረክ ነው? ራስን በምን መልኩ አሳድገኸዋል? ምን እቅድ አለ? ሰው በራሱ ምኞት ዲዛይር ስኬታማ አያደርግ። እያንዳንዱ ነገር ስትራቴጂ ፕላን ይፈልጋል። ሰው ምን ፕላን አድርገሃል? እኔ ጋር መተክ ለምሳሌ ብር አበድርኝ ስትለኝ እንደዚህ እንደዚህ እያልክ አበድርኝ ና የሚሉ ሰዎች ማን አበድሯል? ማንም ሰው አንድ ቦታ ላይ ባንክ ሂደህ አበድሩኝ ስትል ምን ይጠይቃል? ፕሮፖዛልን ይጠይቃል። ላ ምንድነው ፕሮፖዛል? ምን ከዚህ በፊት አቺቭ አድርገሃል? ምን አይነት እቅዶች ነው ያሉክ? በምን መልኩ አንተ የተሻልኩ ነኝ ብለህ ታስባለህ? በምን መልኩ ታሳካዋለህ? በምን ያህል አመት ይህን ብር ትመልሳለህ? ይሄ ምን ያህል አሴት አለክ? ኦልሬዲ የምንይዘው እኛ የምንጠቀምበት ምን አሴት አለክ? እሱ እያንዳንዱ ነገር ይገመግማል። ፕሮፖዛል ዛሬ ባይስ ዛሬ ህይወትክ ላይ እጅክ ላይ ምንም ነገር ባይኖረም እቅዶችን አውጣ፣ ደብተርህን አስተካክል፣ ራስን ገምግም፣ በየቀኑ አሳድገው፣ ዝግጁ መመኘት በጣም አሪፍ ነገር ነው። ዲዛየር በጣም ቢሩፉል ነው። አይሳካልኝ የምንሰራው ነገ ጠዋት ዛሬ አመት ይሄን ገንዘብ አገኘዋልን ብለህ እመን እና ባገኘው የዛሬ አመት የሆነ ሰው ሃንዶቨር ቢያደርገኝ የሆነ ለምሳሌ ፈንድ መጣ ልበልክ። የዛሬ አመት በዚህ ሰዓት 2022 ዲሴምበር ላይ ፈንድ መጣ ለእንደዚህ እንደዚህ ወጣቶች ይሄን ያህል ብር አዘጋጅተናል ስራ መፍጠር ለሚችሉ ምናምን ብለው እንትን አሉ። እኔ ብትል የሚሰጥክ የለም። ዋት ዱ ዩ ሃቭ ነው የሚለው። ዋት ኢዝ ዩር ፕላን? ምንድነው ፕላን? ምንድነው እቅድ? አር ዩ ጎይንግ? ምን ሰርተሃል ነው ይጋቶሪያ ምን? ስለዚህ ዩ ሃቭ ቱ ቢ ሬዲ። ባለፈው ቲክታክ ላይ የሆነ ቪዲዮ አየሁኝ። ምን አይነት ቪዲዮ መሰላችሁ? ፈረሱ እጅግ በጣም የሚያምር ፈረስ ነው እና ኢትስ ፋኒ ስቶሪ ግን ስሞኝማ እነን የሆኑ ነጋዴዎች ይመጡና አንተ ፈረስ ከእኛ ጋር ረጅም መንገድ እየሄድክ መርቻንቶች፣ ነጋዴዎች እንድታገለግለን እንፈልጋለን አብረን ስራ ሲሉት፣ ኖ እኔ የተፈጠርኩት ለንጉስ፣ የንጉስ ጠባቂ ፈረሶች ለነሱ ለመሆን ነው፣ ለነሱ ጋር ለመስራት ነው የተፈጠርኩት። ስለዚህ ከእናንተ ጋር ከገጠር ለገጠር አገር ለአገር አልሄድም፣ ለንጉስ የተዘጋጀው ነኝ አለ። ሰው እምቢ አላቸው፣ ሄዱ። እዛ የሆነ የወታደር ጄኔራል አገኘውና ውትድርና እንድታገለግለን እንፈልጋለን አብረን የተለያዩ ጦርነት እንድንሄድ እና እዛ እንሄድ ሲለው፣ ኖ ናቃቸው ነው። እኔ ለተራ ውትድርና ለጦርነት ምናምን የተዘጋጀ አይደለም። እኔ ንጉስ የሚሄድብኝ የንጉስ ፈረስ ነኝ አላቸው። ጥለውት ሄዱ። ዋንስ አፖን ታይም እንደዚሁ እየጨፈረ ንጉስ ያገኘዋል። አንተ በጣም የምታምር የፈረስ ነህ እና የእኔ ጋር እንድትኖር እፈልጋለሁ የእኔ ፈረስ እንድትሆን አለው ንጉስ። ከዛ ፈረሱ በጣም ደስ አለው። ያ እሱ ነበር ህልሜ ሲሉ፣ ነገር ግን አለ፣ ምክንያቱም ከፍ ያለ ሰው ኢቫሉዌት ያደርጋል። ነገር ግን አንተ ለእኔ እንድትጠቅመኝ ከመልክ ውጪ ምን አለክ? ከዚህ በፊት ከተማዎች ታውቃለህ ወይ? አገሮች ታውቃለህ ወይ? ብዙ እርምጃዎችን ከተማ ታውቃለህ ወይ? ብዙ ቦታ ሄደሃል ወይ ሲለው፣ ነው አልሄድኩም አለ። ለምን? ከነጋዴው ጋር ልምድ ቢኖረው ኖሮ ያ ነገር በዛ ኳሊፋይ ያደርግ ነበር። ከዚህ በፊት ጦርነት ሂደት ታውቃለህ? የተለያየ ጦርነት ስልቶች አሉ ኮይ አዚለ ነው አልሄድኩም። ከዛ ንጉሱስ ምን አለ? መራጭ ነው። በዚህ አጋጣሚ እንግዲያውስ ምንም አትጠቅመኝም፣ ምክንያቱም ጦርነት ቢመጣ ምንም እውቀት የለህም፣ ልምዱ የለህም፣ ሮጥ ሮጥ ብለህ እንኳን ልታሳየኝ አልቻልክም። ለምን?
አብዛኛው ሰዓት በጉራና በትን ራሱን በምኞት ነው ያሳለፈው። ልምዱን አላሳለፈም፣ አልደከመም፣ አልሰራበትም። ስለዚህ ምንም አይነት ትንፋሽ የለም። ከተማ አታውቅም፣ ጦርነት አታውቅም። ልምዱ ስለሌለ መልክ ቢያምርም ቋመ ቢያምርም አትጠቅመኝም ማለት ነው። ኢትስ ቢዩቲፉል ዘ ዌይ ዴይ ኤክስፕረስ ያደረጉት ነገር ያ ነው። አንዳንዴ ምኞት ይኖረናል፣ ነገር ግን ልምዱ የለንም፣ ኤክስፒሪንሱ የለንም፣ ፕላኑ የለንም። እና ሶ ዩኒቲ ሜክ ሹር ያን ነገር ዝግጁ ሆነ በምኞት ክመን ምኞት ይሳካል። ነገር ግን በዛ ነገር ላይ ቆርጠ ተነሳ። ያምን ገንዘብ አገኘዋለሁ፣ ያን ስኬት ቦታ ደርሳለሁ፣ ከኔ ግን ምንድን ነው የሚጠበቀው ብለህ በፖዘቲቭ ማይንድ ሴት ተነሳና እያንዳንዱ ነገርህን ፕሮግራም ለማድረግ ሞክር፣ በእምነት እሺ። ዩኒቲ ቴንክ ዩ ሶ ማች።